عليها قدل ميجباو لراسه قدل ميجباو قدلوا إني تكترنا أرل من جباو كالله ما يقول لنا قال النبي صلى الله عليه وسلم سيناجروا حديث القدسي لي لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل منكم ما نقص ذلك من ملكي شيئا الله سبحانه وتعالى سيناجر من هذا ሁላችሁ ተሰብስባችሁ ከአደም ጀምሮ እስከ መጨረሻው ድረስ ሰብሰብ ብላችሁ ሁላችሁም እንደ ፊርዓውን ታውቃላችሁ አይደል? እኔ አምላክ ነኝ ያለው ልክ እንደሱ አምላክ ነኝ ብትሉ ሁላችሁ ተሰብስባችሁ መክፈር እኮ አይደለም መካድ እኮ አይደለም ላ አምላክ ነኝ ብትሉና አምላክነትን ብትጣሩ ما نقص ذلك من ملكي شيئا ከኔ ስልጣን ቅንጣት ታክል አይቀንስም ማለት انتهى الامر ከአላህ የሚቀንሰው ነገር የለም። እከሌ የሚባለው ብዙ ፎሎወር ያለው ሰው ከፈረ የራሱ ጉዳይ ቢከፍር ገደል ይግባ ከፈለገ ይንደባለልበት ኩፍሩ ውስጥ አይመለከተንም። ማህበረሰቡን ግን ይዞ ገደል መግባት የለበትም። ማህበረሰቡ ከወዲሁ መንቃትና መመለስ ነው ያለበት። ያን ያለው ነገር አብዛኛው ሰው እስላምን በደንብ አልተረዳም። እስላምን የተረዳው እንዴት አድርጎ እንደሆነ ታውቃላችሁ? በቃ እስላም ሰዎች መመለሳቸው والله يريد أن يتوب عليكم بلوكو الله سينا قرنا الله ينانت من ملسي فلقال سيلكو تمكروا تمكروا انبي بلو ما برسبون يميات أموتن سووا شار لم يتناقر يالو إن الذين يحبون أن تشيع الفاحشة في الذين آمنوا فاحشان مدفوسنا مكبارا ما صافت مفلقوا سووشن لهم عذاب أليم لك الله سبحانه وتعالى لنسو أساما ميكتات على الله في الدنيا والآخرة بهولتهم ماقر بدنيا بآخرة سلزي ማንንም የመለመን ፍላጎቱም የለንም። እስላምም አላዘዘንም። ተመያስተዋለ መልካሙን ነገር ታሳየዋለህ። እምቢ ብሎ ገደል መግባት ፈለጋር ነው ማህበረሰቡን ጥሎልን ገደል ይግባ ከፈለገ ለራሱ አንድ ግለሰብ እንኳን አንድ ግለሰብ 100,000 ሚሊዮን ዓለማችን ላይ ያለው 1.8 ቢሊዮን ሙስሊም ቢከፍር ከእስልምና ቢወጣ ከአላህ ቅንጣት ታክል የሚቀንስ ነገር የለም። ይሄን ነው ወቁ ዳሴ ተግባባን። ይሄን ያለው ነገር ማለት ነው። يهون يالله إن أصبت فمن الله وإن أخطأت فمن نفسي ومن الشيطان